sizin de mangodan suma jeren de ko parese ki ara si parles do parese ki ara si parles si jeren de ga mangoda parese oh dela gani dela gata ara ara khabari ko si me tinta o ገታን ተቆ ገራም ቁጥ ይሩ ወይ ከዳመ ቢሱ ጨጨብሳ ያኔ አያ ይሄ ጨጨብሳ ቃም ቢጂ ሁን ለጨም ይረ ቤቴ ሆቱ ምሽም ታኒ ቃም ቢይ ከና ቶለ ቦስ አፍሸ ማርሲ አለ ሜ ማርሲ አለ ሆቱ ማቱ ዳሜ ቶለ አቦ ሱደ ይጋ ደማ ጨሽ ይዙ ሱታ ገጀይቲ ኢላ ውጩን ኩን ውጩ ቃሪ ቤቴ ቢየ ከና ከሰ ጀርቱ ሱታ ገጀ ዱራ ካንታ አበዲ ገጀ ሱቱ ጀይቲ ላ ናካ ሚለ ናይ ጉን ማሲ ደውሮ ሲሲ ደራ ሙቲበር ቀበኛ ከነ ቱጃር ራይ ከና ለላ አባክ የቱጃር አባን ባክ የቱጃር ሲምስኪን ከነ ሰርቪስ ይደብሮ ሜረ ለፈደም ስሪት አቦ ሱተ ጂ ማለት ማታ ምርባዶ ፍቱ ማታ ከ ሱተ ጂ ገከ ያ ወለካሰ ሀርከር መጀመር ካስሪ ለይገር ሹ ተሱታ ሚየት የምሁድ አጭራካ ሚለክ የምሁድ ጭካ ታለበስ እህ ካስሪ ጭካ እህ ወጥቆ እህ ማዘራ ፍሪ ነካይ ነ ታለበስ ማዘራ ማን ዲልቤ ፈዱ ዲልቤ ፈዱ ሱተ ጂ ይዚገለ ታለ ይጀክ የገታ ነካ ወማልከ ሱታ ነካ ይጀነባስ ይገር አብሽ አብሽ ሱተ ጂ ለኢላላ ይጀክ ለመበረቱቲ ደለጋቲ ዘበይቲ ነማስ ወሊት ከደሙት ሱዘ ተካ አርከተ እንደላ በሬደ መታከ ማታ አሜሪኮ አወይ ዲስት ወስ አከም በሬደ አካ ያይባ ውጩ ማለከም ይጅረ ነው ማበይ ላ በሬ ያውጩ ውጩ አዲያት ለፈቃደ እዲሰ ናደም ሩራዲ ማም ሚ ማኪና ሰነው ምጭለ ያሞከም ራፉን ታረገ ከዘ አድኔ እንቶልጅነ አድኔ እንቶልጅነ ዴ መኪና ከሰሪ ቂበሬች ሲገለ ማከዳውን ሰረከ ዱባይ ራሚ ሰራ ሲትካይቲ ሚነክስ ቀበጦ ሰራ ሲሬስ ካጀላ ቶሬ ቶሬ ዴ ፕሮፊት ኩልቪን አትብየ አትብየ ኩልቪን አትብየ አትብየ አይ ያ ረቢ ያ ረቢ አላህ ያ ረቢ ያ አላህ ገፉር ረሂም ነመልቲ ሙዚዱ ደር ማርቲቡ ማኪና ነማ ተረጉ ማኪና ነማ ሲሰረይሶ ከረጃ ንባስ ሳአን መተካው ያ ረቢ አላ ወሪያት ከበይነ ከንቴ ፎን ፍራህ እንታን ወሪያት ከበይነ ወርከተ ፎን ዲነ ከንታን ያ ረቢ ተስሙከን ያ ረቢ ሲማለን ቀብ ያ ጀባን ጀባ ተስሙራ ቀብ ያ ረቢ አላ ኖፊስ ደብርስ ያ አላ ያ ረቢ ነይ ነጋ ዝራ አብዲን ሁን ረህመተ ከተራስ ወከልቶ አላ ተረቡ መከመላ ኢንሻአላ ምስኪን ወኒ ቢራ ካብደን ከምኑ ነይ ወጅደን ቢያቲስ ማጋራ ገሪኒ ተስማ ጋራ ገሪኒ ተስማ ማልታ ፈዋና ቲያቲ ሻና ያ ረቢ ይሄ ፈጎ ምጆት ወሩ ያርመት ያ ረቢ ነክተብስ ያ ረቢ ነከር ያ ረቢ ሂጃባ ነሶንተ ኪሎ ነሶንተ ሐማሪ ነከር ግራማ ነሶንተ ያ ረቢ ይሄ ያ ረቢ ረስኪ ስማርካ ገባርከ ሄበላ يا ربي انا زنت تقبسي ومتا ولا قطيسي قبل ما تفجر على باس يا ربي الله مجروم يا ربي يا انا زنت تقبسي نقول قبي درجات انا زنت يا ربي ميزان احنا نقول يا ربي الله سمرت جا
አቦ አይ ቶስ ምን ነው አንተ ለገታከኝ ያሚት የጨብሳ እ ዱራኒ ማርጋ ማልኩን እቹ ሌዘረከ ለሳፉት ሆይ በሬዳከን አረብ ተ ከነኑ ከነ አረብ ሄዘን ብቻ ነው ወአቴት በለ ሳፉት አረ ቀበኝ ከኑ ማርጋ ማሽት ይል ዋንተ ከሰውኑ ጃም በከታሴ አወንዲ ሰሙ ነገር ገል ወባን ደረጋታ መነክያ ቃመክያ ለዲም ከዋንቶ እንቀም ለምስኪኒ አከብን ጃኬት ለዘሩ ፈቴ ኮብ ያዳካቴ ቴሌፎን አደረውቴ ዲም ሳያረብ ቢያል ሀከጉባከን በልሌ ስሙ ጀጀንታን ሳንጂሙ አሜን ግን ይሁን ወደ ዲማዲሞች ማል መስቆል ያረብ ጉባካና ያረብን ቃኝስን ጉባሙን ነበር ወተ ያረብ አልመስክኑ አለ ይዘ ያረብን ቃኝስ ያረብ ጉባካና ለማይት በለስ ያረብ ይይ ኦ ኢስ ቀብ አቱን ደሙ ቀበኛ አቱን ወይ ሳቦ መስኪና መስኪና ወቀ ባ አባክ ይራ ይከን አለጂ ለምን ቀበኛ ቀበለ ሳቦ ደም ይነተ ወነተ ይነተ ይነተ ሆነ ማር ዛያ ፊ ሌዘር ዲማ በሌላ ካደይ ይደበር ገራንደ መጉበታ ያ ማል ያከነቹ ማል ቆይ ቦአን ሚያከ ሚሳይ ሳይ በክ የማን አንጀ የሚ አከምና አንጀ ደለገታ ነው ከከረቱ ፈቲ በሬዲ ሚደገ ሰኑ ወረ ደሞዝ ገን ፍሩና አንጀ አባ አከው ማነቱ ፈቲ ጉባን ኩ ተደረካ ረገ ወንደ ማል ወን ማት በሌ ሰይ ወጋ ማላ ሰሙ ነገር ገለ ያ መከምታ ነው እንዴው እንዴ ሄሎ ሰላም አለይኩም ወአለይኩም ሰላም ቦስ ነጋቦ ያሚስ ወጀን ነጋቦ ኦ ማታ ደግሞ ያኒ ስሚ ማታ ደ እሳፉ ደ ለዘረከና ቢው ምን ነገር እሳፉ ደ አንከን ከነሰሙ ነገር ገንቱ ይለበለ አይ አሁን ሲያትስ ከና ረቢ ደ ረቢ ይጀት ይጀት ፎለ ረቢ ይያድሩ ላበለ ያከረ ያ ረቢ ጉርባሰን ዲቡ ጉርባሰን ደረተ ከሰተ ደረረሙ ሰንጀና ለባስ ያ ረቢ ነከን ዚያከሰ ወልጓዴ ረቢ ይያባርከን ኩን ወኒ ረቢ ይያባርከን ማለት ዋን ምን ማራርከን ጊነሙ አተ ምስኪና ከሰ ደረሩ ምስኪና ከሰ ተፈሰ ምስኪና ከሰ ኦብረስ ይያዋን ሲጀካ ባን ሱታ ኮቱ ያጥብስ ይጅሎ ዋስን ይንጅራ ሲያሰጅራ ዲና ታረት ትሬኒንግ ያሮ ማንስ ጎል ዋ ዲና ጎል ዲና ታረት ትሬኒንግ ያሮ ኦፋፊ ኢጂንሳፊ ነገቀብ ማርዶ ዲዛይነር ራባስ ሮዛ ከሄደ ነገነት ባፈቱ ያደብዲ አነረ ወርሻ ሜከዳቤት ማለት ዳቦ ሜከዳቤ አ ማለ ፎኒ ሜከባኔ ሆቴል ሜከባኔ ደረጃት ይወጂን ታያጅት ሱመቱ ወርሻ ዳቤት ለምብራነ ዱባ እንግራ አንሙ አረጨብሳ አየሳ ቦስ ከዚ ሲቲኒማ ማለከ ምዲየን ሜካን ባንክ ረግባ ከይሳፉ ባንክ ተከብቻ ሶንታይ ንግድ ባንክ ሀዋሽስ ኦሮሚያ ኦቲምታቴስ ኦሮሚያ ኢንተርናሽናልስ አከዚ ያቦ ኢልሚናማ ደጋ መታረንታ ኑበይታ ለምን ይደበርቲ ሱመት ማለቀ ሚሊየነ ዱባን ይረጋባ አይ والله ዶአመኑ ባተሞ ሲንገርሲ ኦብለዚ ያነስ በለዚ ሲዘን ደጋማ ወዳን ሱመጀን ደረገ ኦብለዚ ግያ አረሲ በለዚ ኦብለዚ ግያ አረሲ በለዚ ሲዘን ደረገማ ወዳን ኦ ደረጋኒ ደረገታ አረ ከበዲ ከሲ ነኝ ቢንታው ጊር ሀረረ ከነም ቦንቁቱ መላን ቢሐመለ ለረዚታ ለኮንጋ ወሊኖ ጀነባ አዘረደኩ ረኮንጋ ወሊኖ ጀነ እ ይወረኮንጋ ወሊኖ ተሰኒት ዲብሊ አማቱ አረ በለዚ ለይዲያና ሲሚና ረጋተ ረኮንጋ ተሰኒ አንዲ ፈመለዚ ወለ ጊደሞ ወኒኒና አመዱ ፈፍ ማለኝ ቤታ ኡልፊ ደከረ ሲያኑ ካናን ቦታ ሁንደ ወል አኒ ነረሲ ሳሚ ነገት ረኮንገ ኦኬ ተዘኒ ታዲያ ነገ ሲያበራሱ መለ እስከ ሲመዶ ፍሰረይ አዱ ፈሰዝ ራቀ ተባይ ልካይ ብረዝግ ይምል ቦታ ስላም ኦኬ ወይና ቦታ ያብዲግ السلام عليكم ورحمه الله وبركاته وبليون كينيا ككبجمو في ككالي في ككاري وربيه كيسافي التي ارغمتن جالل نيف خبجان كان اوني رمدي
tabaqile ceekille sekesa dabre isindiro no fagaw sinin jecha video amman tana dawottan keset irga guddatu dabre jira namne gari rabbi subhanahu wa ta'ala qabeenya isa kana garte ittifenna ittijabsa yero rabbi qabeenya kana nefana rabbi qabeenya kana malifna kenne jee kesa gidilla akawanyi tu dagarte namne qabeenya arga ta ku rabbi firata e warre mu qabeenya qamne kun rabbi fakkawan dinati ittilala obulese kiyaw buletikiya kan rabbi qabeenya sikenne hindogongorin wan rabbi qabeenya sikenne hagam tokko jechu dagarte namas yidalabu haqasa egdafi hagam tokko haqiya tama miskina kesa kenne techufi inni ammu qabeenya dabis hagam tokko obside jechu dagarte rabbi ra'ajili barbadafi bar rabbi subhanahu wa ta'ala majira inna kull shay'in khalaqnahu biqadar wa chufawuti namakana qadaran umnejirada fakkenya hamzan qabeenya hangana tokko argata yoka miskinuma yoka tujaruma tuti dabrejirechu wa rabbi nafkenne kana sirri jallachu yaqulu nabiyyu sallallahu alayhi wa sallam warda bima qasama allahu lak takun aghna an-nas wa rabbi qodesi kenne kana wa rabbi sirramurti sikana jallachu takun aghna an-nas irratu jarna mata ta jarsu da alayhi salatu wasalam kana yiruna madalak siltan hala gari khaba jana nyachu begarti rahmatan jalalan dalak sisa rabbi qabeenya isni ibkenne kana sin rafude dalagata kana kenno ni mana amma kenya anam wonni gor damsa kada barsaru warbiye ke sat male warbiye ala sala ga numbe kan jarbe itani warrabbi beine fajira warrafa kan ko kana beko fin da barsu damsa kana wajazakumullahu khairan video kana mo share gora garfun durati wa mudda dalaguf demna du jabesa ga ya ubale wonke insha Allah mali fonni kuni wonni haram ke san jugo bi iznillah tabaraka wa taala barnot mo wanto to ko de basna akas insha Allah sin jalanna share gora assalamu alaikum wa rahmatullahi wa barakatuh.